በድምፃዊ ዮሴፍ ገብሬ ባለቤትነት የሚመራው ጄቲቪ ኢትዮጵያ ሰራተኞቹን ሳያሳውቅ ድርጅቱን ዘጋ ዛሬ ማለዳ እንደ ወትሮ ስራ ገበታቸው ላይ ለመገኘት በሰአቱ የደረሱት ጋዜጠኞችና የቴክኒክ ባለሙያዎች በሩ ዝግ ሆኖ እንደጠበቃቸው ተሰምቷል ምክንያቱን በውል ባላወቁት ምክንያት በሩን ዝግ ያደረገው ጄቲቪ ኢትዮጵያ ካለፈው ሳምንት ጀምሮ ደሞዝ ቀንሱልኝ ሲል ስለነበር በዚሁ ምክንያት ሊሆን ይችላል የሚል ግምት እንዳለም ተሰምቷል ጄቲቪ ኢትዮ ላይ ያደርገው በረውን ስርጭት ከሶስት ቀናት በፊት ያቋረጠ ሲሆን ሰራተኞቹንም ደሞዛችሁን ቀንሱልኝ በሚል ድርድር ውስጥ ገብቶ እንደነበርና ሰራተኞቹም ወትሮም የሚከፈለን ደሞዝ አነስተኛ በመሆኑ ከዚህ ላይ ምኑ ይቀነሳል በሚል ሲከራከሩ እንደነበርም ያገኘነው የመረጃ ምንጭ ያስረዳል አርባ አንድ ሰራተኞች ያሉት ጄቲቪ ኢትዮጵያ ግማሽ ያህሉ ጋዜጠኞች ና የቴክኒክ ባለሙያዎች ናቸው በጄቲቪ ኢትዮጵያ ከሚሰሩ ጋዜጠኞች መካከል መረጃውን ያቀበለ አንድ ጋዜጠኛ የገንዘብ እጥረት ነው በሚለው አይስማማም ምክንያቱም የጄቲቪ ኢትዮጵያ ባለቤትና ዋና ስራ አስፈጻሚ ገንዘብ ሞልቶ የተረፈው ነው ሀዋሳ ላይ ሪዞርት እየገነባ ነው አዳማ ላይም ሆቴል ገንብቶ አጠናቋል እንዲሁም አዲስ አበባ ሸበታ ላውንጅ የተባለ ክለብን በኮንትራት ይዞ እየሰራ በመሆኑ የገንዘብ እጥረት አለበት ብዬ አላምንም ይላለ ይህ የመረጃ ምንጭ የሆነን ጋዜጠኛ የመጋቢት ወር ደሞዝ ዘግይቶ የደረሳቸው እና የአስተዳደር ሰራተኞች ስለመያዝ ደሞዛቸውም ሆነ መሰል ጥቅማ ጥቅም ድርጅቱ የተዘጋበት ምክንያትና የስራ ማፈላለጊያ ተብሎ ምንም አይነት ነገር ሳይነገራቸው ድንገት ዛሬ በማለዳው ወደ ስራ ገበታቸው ለመገኘት በስፍራው ሲደርሱ በጥበቃ አትገቡም ና ድርጅቱ መዘጋቱንም ተናግረዋል ገና ስርጭት ጀምሮ አመት ሳይሞላው ውዝግብ ውስጥ ገብቶ የነበረው ጄቲቪ ኢትዮጵያ ከካሌብ ፊልም ፕሮዳክሽን ሻሞ በተሰኘ ተከታታይ ድራማ ጋር እሰጣ ገባ ውስጥ ገብ ተሰርቶ እንደነበር ይታወሳል በሰራተኞች አያያዝም ሁሌ ስሞታ የሚቀርብበት ጂቲቪ ኢትዮጵያ ለሰራተኞቹ የስራ ግብርና ጡረታ ሳይቆርጥ ቆርጭ አለሁ እያለ ከሰራተኞቹ ይቀንስ እንደነበርና ስራ የለቀቁ ሰራተኞች የስራ ልምድ እንዲሰጣቸው በጠየቁ ጊዜ ዋጋ የሌለው የስራ ልምድ ወይንም ተገቢው ለመንግስት የተቆረጠ የስራ ግብርና የጡረታ እንደሌለ በማወቅ ቢሮ ውስጥ አላስፈላጊ ቡጢት የተቃመሰ ሰራተኛ እንደነበረም ከዚህ ቀ ቀደም ኢትዮጵያ ሰርተው የወጡ ጋዜጠኛ ሹክ ብለውናል ከኮሮና ቫይረስ ጋር በተያያዘ የተለያዩ የስራ እንቅስቃሴዎች መዳከማቸው የሚታወቅ ሲሆን ጂቲቪ ኢትዮጵያም የኮሮና ቫይረስ መግባቱን ተከትሎ መክፈል አልችልም ስራ ቀዝቅዞብኛል እያለ በተደጋጋሚ ሰራተኞቹ እንዲቀንሱለት ደሞዝ ሲደራደር ነበረ በአሁን ሰአት ሰራተኞቹ ደፍረው ወደ ፍለፊት በመምጣት ያለውን ችግር ለማስረዳት ከአስተዳደርም ሆነ ከባ ቤቱ ምንም አይነት ምላሽ ስላላገኙ ታግሰን ትንሽ እንጠብቅና ካልሆነ መፍትሄ ወደሚሰጠን አካል እንዲሁም ወደ መገናኛ ብዙሀንም ቀርበን ችግሮቻችንን እናስረዳለን ብለዋል በትላንትናው እለት የአለም የፕሬስ ቀን ተከብሮ በማግስቱ በኢትዮጵያ በአንድ የግል ሚዲያ ሰራተኞች ወደ ስራ ገበታቸው ሊገቡ ሲሉ ከበር መመለሳቸው በኢትዮጵያ የፕሬስ ነጻነት እንዲሁም በጋዜጠኞች ላይ የሚደርስ እንግልት አሳሳቢ ነው የሚሉም አልጠፉም አንዳንዶችም ድርጅቱ ከተቋረጠ ቆይቷል ጄቲቪ ኢትዮጵያ በናይል ሰዓት የሚተላለፍ በመሆኑ ሰራተኞቹንም ለመበተን ጊዜ ሲጠብቅ ነበር እንጂ ስርጭት ካቆመ ቆይቷል የሚሉም እንዲሁ አልጠፉም ሆኖም ግን በኢትዮጵያ የአሰሪና ሰራተኛ ህግንም በተመለከተ አንድ ድርጅት ስራውን ማቆም ካለበት ለሰራተኞቹ ተገቢውን የስራ መፈለጊያ አሟልቶና ተግባብቶ መሆን እንዳለበት ቢታመንም ጄቲቪ ኢትዮጵያ ዛሬ ሰራተኞች ወደ ስራ ሊገቡ ሲሉ ዘግቶ መጠበቁ ከእርሱ ማይጠበቅ ነው እየተባለ ነው በተለይ ደግሞ ባለቤቱ ድምፃዊ ዮሴፍ ገብሬ በበጎ ስራዎች የሚታወቅ ሲሆን በጂቲቪ ኢትዮጵያ የተለያዩ የእርዳታ ስራዎችን በመስራትም ይታወቃል ቀደም ብሎ በኢቢኤስ ቴሌቪዥን የጀመረው የጆሲ ኢንዛ ሀውስ ፕሮግራም ላይም የተለያዩ የኪነጥበብ ባለሙያዎችን በመጋበዝ በሌሎች ዘርፎችም ላይ ያሉ ባለሙያዎችን እንግዳ በማድረግ የጀመረው ዮሴፍ ገብሬ ኋላ ላይ ሙሉ ለሙሉ ፕሮግራሙን ወደ በጎ አድራጎት ስራዎች ላይ ማዘንበሉ የሚታወ። ነው ከኢቤስ ቴሌቪዥን ሁሉም ካቋረጠ በኋላ በቀጥታ የራሱን የቴሌቪዥን ጣቢያ በመክፈት ጄቲቪ ኢትዮጵያ በሚል ኢትዮጵያዊነት መልካምነት በሚል መሪ ቃል የጀመረ ሲሆን እንደታሰበው ታሰበው ጄቲቪ ኢትዮጵያ እየሰራ አይደለም ባለቤቱ ዮሴፍ ገብሬም እንደሚሰራቸው የበጎ ስራዎች ተግባር ላይ ግን በሰራተኞች አያያዝም ተገቢ ነገር እያደረገ አይደለም ብለዋል ይህንን በተመለከተ የዝግጅት ክፍላችን ወደ ጄቲቪ ኢትዮጵያ ሰራተኞች አስተዳደር ምላሽ ለማግኘት ይህንን በተመለከተ ብንደውልም ሀላፊው ለጊዜው ስልካችንን ካነሱ በኋላ ማንነታችንን ሲያውቁ መረጃ ላለመስጠት ስልኩን አቋርጠዋል ደጋቅመን ብንደውልም እንግዲህ ስልኩን ማጥፋታቸውን ጥሪ አይቀበልም በሚለው ምላሽ ለማወቅ ችለናል በጂቲቪ ኢትዮጵያ ዙሪያ ከድምፃዊ እና ከጣቢያው ባለቤት ዮሴፍ ገብሬ እንዲሁም ደግሞ ከድርጅቱ አመራሮች የሚሰጡ ምላሾች ካሉ አጠናቅረን ይዘንላችሁ እንቀርባለን ዩ ማህበራዊ ፖለቲካዊ ና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል ሰብስክራይብ ኮመንት ሼር በማድረግ ቤተሰቡን እናመሰግናለን